ተናስተልን የዛሬው ቪዲዮ የምትመለከቱ ውድ ተመልካቾቻችን ዛሬ የምንገኘው በባሌ ብሔራዊ ፓርክ ነው። ይሄ ብሔራዊ ፓርክ በ1970 በፈረንጆች አቆጣጠር የተቋቋመ ነው። ላንድ ኦፍ ኢንደሚዝም ይባላል። በብቸኝነት ኢትዮጵያ ውስጥ የሚገኙ በርካታ ብዛ ህይወት የሚገኙበት ቦታ ነው። በዚህ ቦታ ላይ ትልልቅ ዛፎች፣ ጫካዎች፣ ሜዳማ ቦታ አለ። እንደዚሁም ደግሞ ሙርላንድ የምንለው ከፍተኛ ተራራ ቦታ አለ። እንደዚሁም በኢትዮጵያ ውስጥ በከፍታ ሁለተኛ የሆነ ቱሉ ዲምቱ ይባላል። በነገራችን ላይ ቱሉ ዲምቱ ኦሮምኛ ቋንቋ ሲሆን ቱሉ ማለት ተራራ ነው። ዲምቱ ማለት ደግሞ ቀይ ነው። ቀይ ተራራ የሚለው እርግጥ ቀይ ተራራ ነው የሚለውን ሄደን ቦታው ላይ የምናየው ይሆናል። እዚህ ቦታ ላይ ማውንቴን ያላ የሚባለው እንስሳም የሚገኝበት ነው። ሌሎችም በርካታ በዚህ ብርቅ የሆኑ እንስሳት እነ ባሌ መንክ የሚገኙበት ቦታዎች ናቸውና አብራችሁን በመቆንጀት ይህን ቦታ ይህን ቪዲዮ እንድትከታተሉ ጋብዛችኋል። ከዛም ባሻገር ደግሞ መጥታችሁ በተለይ በግሩፕ ሆናችሁ ብትመጡ ብዙ የማያስቸግር ቦታ ስለሆነ መጥታችሁ እንድትጎበኙትም በአክብሮት ጋብዛለሁ። አመሰግናለሁ። ቪዲዮን ተከታተሉ። እነዚህ ኒያላ የሚባሉት እንስሳት ናቸው። በባሌ ብሔራዊ ፓርክ ለኢትዮጵያ በብቸኝነት የሚገኝ ከኢትዮጵያ ውጭ የሚገኝ እንስሳ ነው። ማውንቴን ኒያላ ወይም የተራራው ኒያላ የሚባለው ነው። ኒያላዎች በብዛት በግሩፕ ነው ሆኖ የሚኖሩት፣ እንደ ቤተሰብ ሆኖ ማለት ነው። እዚህ ጋር ይሄ ፊት ለፊት የሚታየው ወንድ ነው። ሴቷ አለች፣ ከኋላ የሚሄዱ ሴቶች አሉ። አሁንም እንደቀጠለ ነው። ከዚህ ከጀርባዬ የምትመለከቱት በባሌ ብሔራዊ ፓርክ ውስጥ የሚገኘው የጉስታ ወንዝ ፏፏቴ ነው። እዚህ ጉስታ ወንዝ ፏፏቴ ጋር ለመውረድ በተለያዩ የባምቦ ወይ ደግሞ የቀርከሃ ዛፎች እነዚህ አሉ። በዚህ በጀርባ የሚታየው እሱ ነው። እዛ ጋር ደግሞ የምትመለከቱት የጉስታ ወንዝ ፏፏቴ ነው። ባሌ በተለይ ወደዚህ ሬራ ከዋናው ከሎጁ ባሌ ሎጅ 10 ኪሎ ሜትር ከተመጣ በኋላ ሬራ ላይ ወርደን በእግራችን ነው። ሬራ የምትባል ከተማ ልክ ወርደን በእግራችን መተን ነውና ይሄ ባሌ ካላት ጸጋ፣ የባሌ ብሔራዊ ፓርክ ካለው ጸጋ መካከል አንድ ነው። በነገራችን ላይ እዚህ ጫካ ውስጥ ባሌ ብሔራዊ ፓርክ ውስጥ 126 የሚሆኑ ወፎች ይገኛሉ። ኢንደሚክ ወይ ደግሞ በኢትዮጵያ ብቻ የሚገኙ ከዛ ውስጥ 126 ዛፎች ይገኛሉ። 23ቱ እዚህ ፓርክ ውስጥ ብቻ የሚገኙ ናቸው። ይቅርታ 126 ኢንደም ኢትዮጵያ ውስጥ ብቻ የሚገኝ የለም። 126 ጠቅላላ እዚህ ፓርክ ውስጥ ከሚገኙት ውስጥ 23ቱ እዚህ ፓርክ ውስጥ ብቻ የሚገኙ ናቸው ማለት ነው። ውሃው ይሄንን ይመስላል። ሌሎች ደግሞ ነገር አብረና ያለን አብራችሁ ቆዩ። እናመሰግናለን። ቻው። ሀይቅ አለው እዛ ታች።
ሌላኛው ይሄ ነው የምትመለከቱት የባሌ ተራራ ጥቅጥቅ ያለ ደን ያለበት እርግጥ ነው እዚያ ከሄደ ትልልቅ ዛፎች ስላሉ ጥቅጥቅ ያለ ደን አይታይም ግን ይሄ እዚህ ጋር የምትመለከቱት ዛፎች በተለይም እዚህ ከበስተጀርባ ያለው የምትመለከቱት ነው እዚህ ጋርም ያሉት የሚገራርሙ ዛፎች አሉና ትንሽ ላሳያችሁ አብራችሁ ቆዩ ይሄ እዚህ ፊት ለፊት ያለው የቡና ዛፍ ይመስላል እንደምትመለከቱት ፈረንጆቹ እዚህ ጋር ፎቶና ቪዲዮ እያነሱ ነው እነሱ ነው እንዳቸው ነው እዚያ ከጋር ባቡን ሌሆኑ ባቡን ዝንጀሮ እዛ ታች ጋር ይታያል ያለ ያኛው የባሌ ብሔራዊ ፓርክ ውበት እንግዲህ መሬቱም ዛፉም ጥቅጥቅ ያለ ሲሆን በርካታ የእጽዋት አይነታት የሚገኙበት ቦታ ነውና ባሌ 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 ኦኬ ተናስተለን አሁን ምን ገኘው በባሌ ብሔራዊ ተራራ ባሌ ተራሮች ብሔራዊ ፓርክ ነው ይሄ ፓርክ በፈረንጆቹ በ1970 ዓመተ ምህረት የተከለለ ነው በዩኔስኮም ራሱ ለመመዝገብ የተቃረበ ነው ይሄ ቦታ በኢትዮጵያ ውስጥ ካለ ሰፋፊ ጫካዎች ሁለተኛው ነው አሁን ምን ገኝበት ቦታ ሃሬና ፎረስት ይባላል ሃሬና በኦሮምኛ ቋንቋ ሃረነ ማለት ሰበሰበ ማለት ሲሆን ከዛ ደግሞ በግዕዝም በትግርኛም ሃረነ ሃረ ማለት መረጠ ማለት ነውና ይሄ ቦታ የተመረጠም ብዙ ነገሮችን የሚሰበሰብ ሁለቱንም ስናቀናኘው በግዕዙ የተመረጠ ቦታ ነው በርካታ የተለያየ እንትኖች ያሉበት ነው እጽዋት አለ እንስሳቶች አሉ በርካታ እንስሳቶች አይተናል ውሃ አለ ንጹሃዎች አሉበት ፏፏቴዎች አሉ በኋላ ላይ እናሳያቸዋለን ፏፏቴዎቹን ተራራውም አለ ዛፎቹም የተለያየ ዛፎች አሉ ትልልቅ ዛፎች ጥቅጥቅ ያለ ጫካ የሚገኝበት ነውና ስለዚህ የግዕዙን የተመረጠና የኦሮምኛውን የተሰበሰበ ነው አንድ ላይ ተመርጦ የተሰበሰበ ቦታ ልንለው ምን ይችላል ነው ሃሬና ፎረስት ማለት ስለዚህ በርካታ ዛፎች አሉ በተለይም ደግሞ የቀርከሃ ዛፍን የመሳሰለ ትልልቆቹን እና ዝግባ የኮሶ ዛፍ ሌሎችም ትንንሾቹንም በአሁን በብዙ ቦታዎች ላይ የሚገኝበት ነው ከሸካ የሚገኘው ጫካ ቀጥሎ ይሄ በኢትዮጵያ ውስጥ ሰፊውን መሬት የያዘ ቦታ ነውና ሌሎች አንዳንድ ነገሮችን እዚህን ቦታ አሳያችኋለሁ አብራችሁን ቆዩ እናመሰግናለን ታንክ ዩ Yes. Because I'm not, don't have to worry. Germany is up for ቀበሩ ሊያድን ነው እየተጓዘ ያለው ሰነቴ ፕላቱ የሚባለው ነው ሰነቴ ፕላቱ ጋር ያለው ቪው ፖይንት ነው ይሄንን ይመስላል
ይሄ በከፍታው ከኢትዮጵያ በሁለተኛ ደረጃ ላይ የሚገኘው የቱሊ ድምቱ ተራራ አናቱ ጫፍ ላይ ነው የምንገኘው። አንዶፉ ዌልካም እንኳን ደህና መጡ በሚል በሶስት ቋንቋ የተጻፈ ነው። ይሄንን ቦታ ላይ መገኘት በጣም እድለኛነት ነው ማለት ይቻላል። እንደዚህ ትልልቅ ወሳኝ ቦታዎች በተለይም ከራስ ዳሽን ቀጥሎ ራስ ዳሽን 4600 ነው፣ ይሄኛው 4377 ነው። ወደ 200 ምናምን ሜትር ልዩነት ነው ያላቸውና እዚህ ቦታ ላይ መገኘት በጣም ደስ የሚል ነው። አከባቢው እንደምታዩት ድንጋያማ ነው ያለው፣ ዙሪያውን ድንጋያማ ነው። የሚገርመው ነገር እዚህ የቴሌ ታወር አለ። ስለዚህ ባሌ ተራራ ላይ ሲመጣ ብዙ የሚያስቸግር ነገር የለምና እኔም እዚህ ሆኜ ይሄ ምልክቱ የሚገኘውና ይሄ በጣም በጣም ደስ የሚል ነው። እዛ ጋር ተራራው ጉሙ ወደ ላይ ሲነሳ ይታያልና አሳያችኋለሁ። ይሄ የባሌ ማውንቴን ተራራ ላይ የሚገኘው ከፍተኛ ቦታ ነው 4300። እሺ፣ አሁን ደግሞ የምንገኘው እዚህ ከጀርባ የሚገኘው በነገራችን ላይ ኤሪካ አርቦራ ወይም ደግሞ በአማርኛ አስታ የሚባለው ዛፍ የሚገኝበት ነው። ይሄ ዛፍ አብዛኛውን ጊዜ ከ3000 ሜትር በላይ በሆነ ከ3000 ሜትር በላይ ከባህር ጠለል በላይ በሆነ አካባቢ ላይ የሚበቅል ነው። ለችቦ እንደምታውቁት ችቦ ለሚያበራ ሰው በጣም አሪፍ ችቦ የሚሰራበት ነው። ግን የሚገርመው ላዩ ላይ ያሸበተው ነገር የተለየ ውበቱ፣ አንዳንዱ እንደውም የሰው ሁላ ምስል የሚመስል አለበት። እና የተወሰነውን እስቲ ላሳያችሁና ልጋብዛችሁ። እንደምታዩት ማለት ነው ይሄው እንደዚህ ዘጋ ሰዎቹ ራሱ ውስጥ ላይ ሆኖ ይሄን ሽበቶቹ ልክ ከዚህ ከጀርባ እንደሚታየው ማለት ነው። እነዚህን ጨምሮ ሌሎችም ልክ የዚህ አይነት ኤሪካ አርቦራ የሚባለው ይሄ። እቺ ከፊት ለፊት የምታየው ባሌ መንኪ የምትባለው ነች። ባሌ መንኪ በኢትዮጵያ ብቻ በተለይም በባሌ ብሔራዊ ፓርክ ብቻ የምትገኝ የጦጣ ዝርያ ነች። ባሌ መንኪ ባሌ መንኪን ያገኛት አቶ ኩመራ የተባለ ተመራማሪ ነው። አሁን የእንስሳት የዱር አራዊቶች ጥበቃ ባለስልጣን ዋና ኃላፊ ነው። ከዚህ ከጀርባ የባሌ መንኪ የምትገኝበት ቦታ ነው። እሷን ቪዲዮ እናሳያቸው። የባሌ ጦጣ በባሌ ብሔራዊ ፓርክ ብቻ ነው የምትገኙ። አቶ ኩመራ ዋቅጀራ ነው ያገኘ ማለት ነው። ቅጠሉ እንደዚህ ነው ያለው፣ አልተነካም። ይኸው ዛፎቹ ወደቁ፣ ዛፎችም ግንድላዎችም አሉ። እንደዚህ ሆኖ ነው ተጠብቆ እስካሁን ያለው እና ይሄ በጣም ምስጋና ሊቸሮ የሚገባው ነው ለማህበረሰቡ። ይህን ያክል ትልቅ ቦታ ጠብቆ ያቆየልን የባሌ ማህበረሰብን ምስጋና ይገባው። እናመሰግናለን። አሁን ከጀርባ የሚገኘው የባሌ ሎጅ ነው። ባሌ ሎጅ መቼም በኢትዮጵያ ውስጥ ከሚታወቁ ሎጆች መካከል አንዱ ነው። እርግጥ ነው አብዛኛውን የውጭ ዜጎችና ቱሪስቶች ነው የሚበዙበት፣ ግን ኢትዮጵያውያኖችም አልፎ አልፎ እየመጡ እንደሚያርፉበት ይነገራል። እና ስለ ሎጁ አንዳንድ ነገሮችን እንግዲህ ሰው ካገኘው አገኛለሁ፣ ግን ወደ ውስጥ ገባ ነው ሰው ማገኘው። እና ከዛ በፊት እዚህ አካባቢ ጋርም ሰው ካገኘው ቼክ አድርጌ ነግራችኋለሁ። ስቴይ ቲዩን እስቲ የምናገኝ ከሆነ ይቅርታ። ሰላም፣ እንዴት ነህ? እግዚአብሔር ይመስገን። ማን ልበል? ሉቺያኖ እባላለሁ። ሉቺያኖ? ሉቺያኖ እባላለሁ፣ የሎጁ ማኔጀር ነኝ። ያው በጠዋት ስላገኘሁ ደስ ብሎኛል። ኦኬ። ባሌ ሎጅ አገልግሎቱ፣ ቦታው ያለበት ሁኔታ አሪፍ ነው፣ ግን ውድ ነው ይባላል። ኢዝ ኢት ሪሊ ኤክስፔንሲቭ? ውድ ነው ይሄ ቦታ? ሰዎች አው ሊመስላቸው ይችላል። ጎሽ። ነገር ግን ውድ ነው የሚባለው ነገር ከ
በኤክስፔክቴሽን አንጻር ነው እንጂ የዛን ያህል ውድ የሚባል ነገር አይደለም። በርግጥ የኛ ሎጃችን ቡቲክ የሚባል ወይም ደግሞ ለክዥሪ የሆነ ሎጅ ነው። ነገር ግን እንደነው ሂሳባችንን በሚንሰራበት ወቅት ላይ አብዛኛው የኛ ያንኖር ዘይቤያችን ሆኖ አንሰራውም እንጂ ከተማ ላይ ልናወጣው የምንችለው ወጪ ነው እዚህ የሚወጣው። የኛን ለየት የሚያደርገን ሙድ ነው ጋስ ብለን የሚችለው ነገር ግን እንደነው መሰለህ የሚከፈለው ክፍያ ፉል ፓኬጅድ ነው። ቁርስ፣ ምሳ፣ እራት። ስለዚህ አንዴ ከፈልክ ማለት ብዙ ነገር የሚያጠቃልልህ ነገር አለ። ምንም ነገር ያካባቢውን የሚያስገበኝ የጋይድን ሂሳብ የአልጋህን የምግብህን የመጠጥህን ሁሉንም ነው አንዴ የምትከፍለውና ብዙ ጊዜ እንደዚህ አይነት ነገር ሀገራችን ላይ ስላልተለመደ አጠቃላይ ሙሉ ኮስት ሲጠየቁ አብዛኛውን ጊዜ ሰዎች ውድ ነው የማለት ነገር አለ። ስለዚህ በተነጣጠለ የምታወጣውን አንድ ላይ ሰብሰብ ብሎ ተከፈለ እንጂ ዞሮ ዞሮ የምታወጣው ነገር ነው ማለት አወጣው ነው። እንግዶች ግን እንዴ ነው ደስተኞች ናቸው? እዚህ ተደስተው ይሄዳሉ? በጣም ይሄ እኮ ያው ላንድ ኦፍ ፓራዳይዝ ነው። ላንድ ኦፍ ፓራዳይዝ እውነት ነው። ያው ኢትዮጵያ ሀገራችን የፓራዳይዝ ምሳሌ እንደሆነች ነው። ብዙ ጫካ ውስጥንም ሄጄ አይቼዋለሁ። እዛ ጋር ካንተ ጀርባ የሚታየኝ አንድ ተራራ አለ፣ ፈረሰኛ ነገር ይመስላል። ምንድን ግሻሌ ነው የሚጎን ሻሌ ፒክ ይባላል። እሺ እንግዲህ እንደምታየው ኮሎ ተፈስቷል ላይ ጋላቢው ሰውዬ ኋላ የተቀመጠበት ነው። ግን የፊት ለፊቱ ግንባሩ የዞን ግንባር ነው የሚመስለው። ኦኬ እና ማውንቴን ኤሌፈንት ማውንቴን ነው ብዙ ጊዜ ነጮቹ የሚሉት። ኦኬ እኔ ግን ከኛ ጋር ከሚኒሊክ ሀውልት 6 ኪሎ ጋር ካለው ጋር አማን ነው ፒያሳ ጋር ካለው ጋር ተመሳስሎብኛል። ያው ሰው እንዳመለካከቱ ነው። ሌላው ብላክ ፓንተር ሙቪ ሲሰራ ብላክ ፓንተርን ተብሎ የቀረበው እንስሳ ያንበሳ ወይም በሞርፎሎጂ ጥቁር ሆኖ የቀረበው ባሌ ላይ አለ ይባላል። እውነት እዚህ አለ በብላክ ፓንተሩ? በትክክል አለ። ከአንድም ሁለት ከሁለትም ሶስት በጣም ብዙ ጊዜም የተገኘ እንስሳ ነው። በጸባዩ አግሬሲቭ ነው። አግሬሲቭ የሆነ ነገር ግን እንደዚህ በቀላሉ የማይገኝ እንስሳ ነው። አሁን ባለበት ሁኔታ ላይ ምናልባት የምትመለከቱ ሰዎች www.balemountainlodge.com የሚለው ዌብሳይት ላይ ገብታችሁ ብታዩ ፍሮንት ፔጅ ላይ የምታገኙት ራሱን ብላክ ፓንተር ወይም ደግሞ ብላክ ሊዮፓርድ የሚባለው እንትን ነው። በአማርኛ ግስላ የሚባለው ማለት ነው። እንግዲህ ያው እንደ ኃይለኛ ነው አይደለም ግስላ። ኢትዮጵያውያን ሁላችንም ግስላ ነው ግስላ የኖርንበት መግለጫችን ነው መገለጫችንም ነው። ኦኬ ሌላ ከዚህ ባለፈ እንደው የምትጨምረው ነገር ካለ ባሌ ማውንቴን ሎጅ ሰዎች ቢመጣ የሚያገኙ የተለየ ነገር ካለ? ብዙ ነገር አለ። ያው ትልቁ ችግር ምንድነው? ተፈጥሮ ስላለን እኛ ብዙ አብዛኞቻችን ኢትዮጵያውያን ተፈጥሮን የመጎብኘቱ ነገር የለንም። አጋጣሚውን ስናገኝ እነ ዱባይን የፎቅ ጫካዎችን መመልከት ነው እንጂ ሀገራችንን ዞር ዞር ብለን ሀገራችንን የምንጎበኝ ሰዎች በጣም ጥቂቶች ነው። ስንቶቻችን ደቡብና ሰሜን ኢትዮጵያን በደንብ አጠቃለን ወይም ደግሞ ጠንቅቀን እንደምናውቅ እንግዲህ ልቦናችን ይፍረደው ነው የምለው። ባሌ ሲመጡ ሁሉም ሙሉ ሁሉ ዝግጁ ሁሉ ነገር አስደሳች ነው የሚሆነው እና እባክዎ መተኛ ይመልከትልን ነው መልክ። ታንክ ዩ ሉቺያኖ ግራሲያስ፣ እናመሰግናለን። እሺ እንግዲህ ተመልካቾች እስካሁን የነበረን የባሌ ፓርክ ቅኝት ይሄን ይመስል ነበረ። እርግጠኛ ነኝ በተወሰነ መልኩ እንደወደዳችሁ ታምናለሁ። በተረፈ መታችሁ ቦታውን እንድትጎበኙና በርካታ የተለያዩ እንስሳቶችን ልክ ቪዲዮ ላይ እንደተመለከታችሁት እንድታዩ፣ የተለያዩ ዛፎችም አሉን፣ ፏፏቴም አለ፣ ብዙ ቦታዎችም ብዙ ነገሮች አሉና ይህንን ላንድ ኦፍ ኢንደሚዝም ወይ ደግሞ በዚህ ቦታ የዚህ ብቸኛ መገኛ ቦታን ጎብኝታችሁ ታሪካችሁን አገራችሁን እንድታውቁ ጋብዛለሁ። ስለነበረን ጊዜ መልካም አመሰግናለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። እናንተ መጥታችሁ አገራችሁን ለመጎብኘት ያብቃችሁ። አመሰግናለሁ። ቴንክ ዩ። እንዳይዞርባችሁ ብቻ እግዚአብሔር ይስጥልኝ። አመሰግናለሁ።